تمسرت የህዝቦች መፈቃቀድን መሰረት አድርጎ በህብረት ለመቆም አንድነትን በፍቅር አጽንቶ የሰላም የመቻቻልና የብልጽግና ተምሳሌት ክልል ተመሰረተ። የደቡብ ኢትዮጵያ ክልላዊ መንግስት አረንጓዴ ወርቁን ቡናውንና ታታሪነቱን ይዞ ጌዲኦ በዳሞ ታታራራ ግርማ ሞገስና ባጆራ ፋፋቴ ታጅቦ ወላይታ አባይና ጫሙን ማኛ አድርጎ በጥበብ የተዋበው ጋሙ በጋዜና ዩኦ መስቀላ ችቦውን ለኩሶ ጎፋ በግብርናው የታወቀው የዲሽታጊና ዘመን መለወጫ በዓሉን የሚያከብረው አሪ የኦሞ ወንዝን ተንተርሰው ባለብዝሃ ባህልና ቋንቋ የቱሪስት መዳረሻ ደቡብ ኦሞ እርከን ማን እንዳንተ የተባለለት ኮንሶ ክላሌ ሃይቅና የዮና ካያና ባህል ባለቤት የሆነው ቡርጂ ሰንሰለታማ ተራራ ጋዬ ፏፏቴና ዴሎ ተራራ ባለቤት ኮሬ የፊላ ድንቅ ሙዚቃ ፈጣሪዎች የጋርዱላ ህዝቦች ያዜሙ በድንቅ ባህልና ሴቶች የደመቁት አለዎች ያሸበረቁ በተትረፈረፈው የቅመማ ቅመምር ባስኬቶች አንድነቱን እያጣፈጡ በ12ቱ ዞኖች የሚገኙ ህዝቦች የደቡብ ኢትዮጵያ ክልልን መሰረቱ። ይህን ይፋዊ ምስረታና ስራ ማስጀመሪያ ፕሮግራም ህዳር 13 2016 በወላይታ ሶዶ ከተማ የፌደራል መንግስት ከፍተኛ የሥራ ኃላፊዎች የ11ዱም ክልል ርዕሳነ መስተዳድሮች የአዲስ አበባና የድሬዳዋ ከንቲባዎች እንዲሁም የተለያዩ እንግዶች በሚገኙበት በድምቀት ለማክበር መሰናዶ ተጠናቋል። በወላይታ ሶዶ ህዳር 13 ተጋብዛችኋል። የደቡብ ኢትዮጵያ ክልላዊ መንግስት